እኛ ሰጋ ደረጃ ላይ ስደርስ በዛው በቃ እዛ ደሞ ንሽ በወደ ጸበል ምናምን አይፈቀድም። ጸበል ለመሄድ ብዬ ከዛ ከስራ ወጣ። ከሁሉም ከወንድ እኩል ነው ስፖርት ብቴ ሁሉ ነገር ስሰራ በሁሉ ነገር ሽልማት አለ ተሸልሜ በቃ አሁን ራሱ ተመልሼ ለመግባት ፈቃደኛ ነኝ። እሱ ብር ማውጣት አይወድም። እኔ ደግሞ ያለ ብር ኑሮ እንዴት እንደሚመራ ስለማት ይህን ቋንቋ እነሱ አይሰውም፣ እኔም የነሱን ቋንቋ ብዙ አንሰማ። ከፈለግሽ አፍነሽ ግዴ እያለ በቃን ራሱ አለ። አራስ ቤት ሆኜ ራሱ አንድ ቀን ምግብ እንኳን ገዝቶልኝ አያውቅም። ይርበኛል፣ ይጠማኛል። እናት የለኝም፣ እህት የለኝም። ከዛ በስድስት ወር ህጻን ሆኖ እናት አባቴ ሄድኩ። ዘሄድ ምን ቁጭ ነው ያልኩ፣ ምንም ነገር አላገኘሁም። ከዛ ንብረቶች አብረን ያፈራ ነው። አሁን ግን አላት አይልም ጭራሽ። በቃ ምንም ያፈ ልብስ ብቻ ነው ያላት ነው የሚለው። በቃ አፉም ሞልቶ ለማንም ሰው ውትድርና ውስጥ ጸበል መሄድ ክርስቲያን እንደዚህ ጾማለሁ ጸልያለሁ ማለት የለ። ያው ሬዲዮ እየተገናኙ እያለው መድፍ መጣና ከላይ አንቴናውን ቀነጠሰብኝ። ስሜ ቀለም ዜና እባላለሁ። የምሰራው መከላከያ 4 ዓመት ያህል ሰርቻለሁ። አገሬ ሰሜን ሸዋ ዞን ደብረ ብርሃን ነው የምኖረው። በመጀመሪያ ስራ ክፍል ያው ውጤት አልመጣ ሲለኝ ወደ መከላከያ ገባሁኝ። መከላከያ ስገባ ያው ስልጠናውን እንደወሰድኩ ወደ ሰሜን እዝ 20ኛ ክፍለ ጦር ነው የተላኩት። በቀጥታ እዛ ለ4 ዓመት ያህል ቆይቻለሁ። ከዛ በጤና ምክንያት ነው ስራውን ለቅቄ የወጣሁት። የሰራሁት መጀመሪያ አድዋ ነበርኩኝ። ከዛ ተቀይሬ እንጢጮ የሚባል ገባሁኝ። ስራዬ ደግሞ የስራ ዘርፌ ኦፕሬተር ነበርኩ። መሆን ወደዋለሁ፣ ግን ከጤና አንጻር በጣም ይከብደኛ። ኩላሊቴ በጣም ውሃ ቋጥሮ አሸዋ ቋጥሮ እስከሚባል በጣም ታምሜ በዛ በነሱ በሆስፒታል ስከታተል ብዙ ጊዜ ቆይቻለሁ። ግን ከዛም አንጻር በቃ ምንም ሊሻለኝ አልቻለም። ጠዋት ጠዋት ያው በጣም ስፖርት ከባድ ስራዎች ምናምን አሉ። ከስራ አንጻር እየከበደ ለህይወት የሚያሰጋ ደረጃ ላይ ስደርስ በዛው በቃ እዛ ደግሞ ንሽ በወደ ጸበል ምናምን አይፈቀድም። ጸበል ለመሄድ ብዬ ከዛ ከስራ ወጣኝ። በጣም ነው ደስ የሚለው። በቃ እዛ በስራ ከስራ አንጻር ከሁሉም ከወንድ እኩል ነው ስፖርት ብቴ ሁሉ ነገር ስሰራ በሁሉ ነገር ሽልማት አለ ተሸልሜ በቃ ሁሉ ሰው እኔን አክብሮ አድንቆ ነው የሚያልፈኝ። በቃ እኔም በጣም ነበር የምወደው። የጤና ጉዳይ ባይሆን አሁን ራሱ ተመልሼ ለመግባት ፈቃደኛ ነኝ። ግን ይሄ ልጅ እንዴት አርጌ ከባድ ነው። ስፖርት እንሰራለን፣ የአካል ብቃት እንቅስቃሴ፣ ከዛ ደግሞ ያው የሙያሽን ኦፕሬተር ማለት 24 ሰዓት ነው የምትሰሪው። ተረኛ ምናምን ሲሆን ስራዬን በደንብ ነው የምሰራ፣ ያለምንም ተጠያቂነት ኃላፊነት ስላለብኝ። በስራዬም አንድ ቀን እንደማንም ተገምግሜም ተጠይቄም አላቅም። ከባለቤቴ ጋር እሱም የዛው አንድ ነው የስራ ዘርፋችን ኦፕሬተር ነበር እሱ። ከዛ ሲያይ ከስራ በቃ ሲያመኝ ምናምንም ሲያይ ለምን ይህን ስራ ብትን አንለወጥም፣ በቃ ይህን ስራ እንልቀቀው አለ። እሱ በመሰረቱ ማረጉ ከኔ ከፍ ይላል። ያው ስራው ደብሮ ነው መሰለኝ። እኔ ደግሞ የጤና አንጻር ትንሽ ስለከበደኝ አይ በቃ ሰርተን ለው ሲለኝ እሺ ብዬ ወጣሁኝ። እኔም ከዛ ወጥተን ቀጥታ ቦታ ነው የገዛን፣ እዚያ ኦሮሚያ ክልል ሄደ። 5 ዓመት ሳይሞላሽ አይፈቀድም ትዳር። ከዛ እዛ ተግባባን። እኔም ያው 4 ዓመት ምናምን ስለጨረስ ዝም ብሎ እንደዚህ እንደ ጓደኛ ምናምን ነው። እዛ እየኖርሽ አብረሽ መኖር አይቻልም፣ ያው በፍቅር ብቻ ነው እየኖርሽ ምን እንጂ አንድ ቤት ምናምን አትኖሪም። ከዛ ከሱ ጋር ከተገናኘን 1 ዓመት ከቆየን በኋላ ወጣ። እሱም ወጣ፣ እኔም ወጣሁ። ከዛ እኔም ወደ ኦሮሚያ ክልል ሄደን አብረን ቀጠን ማለት ነው። የምንኖረው ኦሮሚያ ጌዶ የሚባል በጣም አሪፍ ነበር። ያው ብር ቢዝነስ ምናምን ነበረ፣ ሻይ ቡና ምናምን ነበረ የምሸጠው። እሱ ስራ የለውም በዛ እያገዘ ሻይ ቡና እየሸጥን፣ እሱም በዛው ዘበኝነት ተቀጠረ ሃይስኩል ውስጥ ገብቶ። እኔ ሻይ ቡና የመቀጠል አልቻልኩም፣ ቢዝነስ ምናምን አለቀ። ያ ብር ሲያልቅ ጭቅጭቅ ጀመረ ከሱ ጋር ነበር። በጣም ፍቅር ነበር። ደህና ነው በቃ ያው ቤት የራሳችን ነው፣ ሁሉ ነገር የራሳችን ነው። መጀመሪያ ሰላም ነበር፣ እኔም ብር ነበረ። ያ ብር ሲያልቅ እሱም ጭቅጭቅ ጀመረ። በዛ አጋጣሚ የሆነ ዘበኝነት ተቀጠ፣ ወደ ዘበኝነት ገባ። እኔ ደግሞ የቤት እመቤት ሆንኩኝ፣ የእሱን እጅ መጠበቅ ጀመርኩኝ። ብር ያው እሱ ብዙ ጊዜ አይሰጠኝም። እኔ ደግሞ አንዳንድ የአቅሜን እያረኩ የቤት ኪራይ ምናምን አለን የራሳችን፣ እሱን ሲያከራዩ ሲሰጡኝ በዛ ቤቴን ወጪ ሸፍናለሁ። እሱ መጀመሪያ በጣም ጥሩ ጸባይ ነበረው። ደህና ስንቀጥል ነበረ ስራ፣ እኔም በጣም እሰራ ነበረ። ያው የብር ጉዳይ ሲመጣ ብቻ ነው እኔ እና እሱ ያልተግባባ ነው። እሱ ብር ማውጣት አይወድም፣ እኔ ደግሞ ያለ ብር ኑሮ እንዴት እንደሚመራ ስለማቅ ይህን በዚህ እናድርገው ስለው እሺ ሊለኝ አልቻለም። ችግሬን አልተረዳም።
ሂጂ በቃ ከፈለግሽ ቤተሰቦች ሀብታሞች ነው ምናምን ይያለ እቃዬን ይወረወረ ሲዋጣ እኔም ሲሄድ ሽማግሌዎቹን ሳመጣ ሳማክር በቃ ነገሮች በጣም እየጠኑብኝ መጡ። የኔ ቤተሰቦች አው አሁን ግዜው በቃ የፍቅር ነው ይያላችሁ ነው ቤተሰብ በዚህ ጣልቃ ይገባም እምታቂኝ ሆንሽ ነገር አንቺንሽ እምታቂው ስላሉኝ ማንም ሰው ጣልቃ ሊገባብኝ አልፈለገም። እኔም አሜን ብዬ ዝም አልኩ። ዝም ብሎ እንደዚህ በአገራችን ባህል ምላሽ ምናምን ይባላል። እዚያን ግዜ ስንጠራ በስርዓት አብረን ሄድን ማለት ነው። እዛ ቆይተን መጣን። የሱ ቤተሰቦችም አሉ ሄድን እዛም ተጠራን አብረን መጣን። አቀባበላቸው በጣም ጥሩ ነው። የኔ ቤተሰቦች እሱን ይወዱ ነበር። እኔም የኔ የሱ ቤተሰቦችንም እኔም በጣም ይወዱ ነበር። ይገባሉ ግን ያው ቋንቋው ትንሽ ስለሚያስቸግራቸው የኔን ቋንቋ እነሱ አይሰሙም። እኔም የነሱን ቋንቋ ብዙ አንሰማም። ከዛ የሚያቅ ሰው እዚያ ሁለቱንም የሚችል ሰው ያመጡና ለጊዜው ችግራችን ይፈታል። ይፈታና ደግሞ ተመልሶ ያው ነው የሚሆነው። ይሄ ህፃን አለ በማለት ለህፃኑም እንደዚህ አርግ በቃ ወተት ግዛ እንቁላል ግዛ መኮረኒ ግዛ ሲባል እሺ እኮ ሄጃለሁ። ፖሊሶቹ ጋር ሄድና አይ በቃ ይቺ አሁን እንደዚህ ነው ኦሮምና ኦሮሚያ አማራ ትላለች ይልና እኔ ለሰው ያጥላላል። እኔ ደግሞ እንደዚህ አለልም። እኔ ወታደር ነበር ስራዬም አብረን ነበር የምንሰራው ከሱ ጋር ለሱ ብዬ ነው እዚህ ሀገር ማላቀው ሀገር የመጣሁት። ስለዚህ እኔ ወታደር ሀገር እንደሌለው አውቃለሁ። ሁሉን ነገር ይሄ ብሔርተኝነ ምናምን እኔ እንደዚህ ብዬ ማላቅም አውቆ ነው እንደዛ የሚምለው ስላቸው አይ በቃ አንድ ነገር ሄዳ ራሱ ብከሰኝ እኔ ወታደር ቤት ይህን ያህል አመት ስለቆየ ፖሊስ ጣቢያም ይህን ያህል አመት ብቆይ ለእኔ አይከብደኝም ይላል። በዛ ሰዓት ይዝትበኛል፣ ያስፈራራኛል አለ። ለጊዜው በቃ ይሄን አስተካክል፣ ቤት ውስጥ የሌለውን ወጪ ሸፉን፣ እሷ እኮ እዚህ ዘመድ የላትም አንተ ብቻ ነው ዘመዷ፣ ብር ደግሞ ለምን አስጣን ሲባል አረ ምንም ነገር የጠፋ ነገር የሚልና ይሸውዳቸዋል። እኔ ደግሞ በቃ አውቄ እንደዚህ ናት ምናምን ኃይለኛ ናት እንዳይሉ ብዬ ጎንበስ ብዬ እሺ ብዬ ያልጠፋውን ያለውን አለላለሁ፣ የሌለውን ደግሞ የለም ብዬ ደብቄ እኖራለሁ እችላለሁ። በቃ ትዳር ነው ወድጄ ነው የገባሁት እስከዛሬ። ካሁን በኋላም እንደምን ብዬ መታገስ አያቅተኝ ብዬ ኖርኩኝ። በቃ ከአቅሜ ይሄ ልጅ ራሱ ህፃን ልጅ ሆኖ ከፈለግ ሻፍንሽ ግዴ እያለ በቃን ራሱ አለ። እኔ ክርስቲያን ነኝ እንደዚህ አላረግም ብዬ ይሄ ልጅም ተወለደ በመሀል አራስ ቤት ሆኜ ራሱ አንድ ቀን ምግብ እንኳን ገዝቶልኝ ያቅ ይርበኛል፣ ይጠማኛል። እናት የለኝ እህት የለኝ። ከዛ በስድስት ወር ህፃን ሆኖ እናት አባቴ ሄድኩ። ዘሄድ ምን ቁጭ ነው ያልኩ፣ ምንም ነገር አላገኘሁም። የገዛ ነው እሱ ብር ያው ይዞ መጥቷል ወደ ውጭ ሀገር ምናምን ተልኮ ነበር። እኔም በሰራሁበት ነው የዘራሁትን አጠራቅሜ ነው የሰጠሁት። ቤት መጀመሪያ 200 ካሬ ሜትር ነበር፣ ግማሹ ላይ ያለው ግማሹን ደግሞ በኋላ ላይ ነው የሰራ ነው ሰርቪሱም ማለት ነው። እዛ ንብረቶች አብረን ነው ያፈራ ነው። አሁን ግን አላት አይልም ጭራሽ። መሬቱ ያው በራሱ ካርታው በራሱ ስም ነው ብዬሻለሁ። አዙርልኝ ካርታና ፕላኑ ስለው 10,000 ብር አምጫ አለ። እኔ ደግሞ ያለኝን ጠንቅቄ መጀመሪያም ስለሰጠሁት ምንም ነገር የለኝም። የቤት ኪራይ ምናምንም መጀመሪያ ነበርኩም ወስዶ በኋላ ደግሞ እንዳሰጧት አለ ለነሱ። እኔ ደግሞ ያው ቋንቋን ምኑ መግባባ ስላልቻል ከሰው መጣላት ስለማልፈልግ ዝም ብዬ ቆጭራለሁ ቤት ውስጥ። ከዛ ለህግ ባለሙያዎች አንዳንድ ቀን ሄድና አይ በቃ ቤት ውስጥ እየራበ እየጠማኝ ነው፣ ማንም ሰው የለኝም፣ ቤት ኪራይ የነበርኩም ወስዶ መጀመሪያ፣ አሁን ደግሞ እንዳሰጧት አለ። ምን ይሻለኛል? ምንም ነገር የላትም ሲል በፍርድ ቤትም በምንም እንደዛ ነው ያሉ። በቃ እኔ ግን ያለውን ንብረት ራሱ በፍርድ ቤት ሁሉንም ነገር አስመዝግቤ ነበር። ሳስመዘግብ ምንም አላካፍላትም፣ አንድ እቃም የላትም። አሁንም ቤቴ ውስጥ ሆና እንዳከሰኝ ሌላ ቦታ የሄዳ መክሰስ ትችላለች። በቃ ምንም ያፈ ልብስ ብቻ ነው ያላት ነው የሚለው። በቃ አፉም ሞልቶ ለማንም ሰው አዎ። መጀመሪያ እሱ ነው ቀድሞ ነው ወደዛ ሀገር ሄዶ የገዛው። ቀድሞ ሄደና እሱ እዚያው አገሩ ላይ ስለሆነ ቀድሞ ገዛ ቦታውን። ከገዛ በኋላ ተመልሶ ያው ወርሃዊ ፍቃድ ጠይቆ ነበር። በቃ ቦታው ምናምን ገዝቻለሁ ብሎ ተመልሶ ፍቃድ እንደጠየቀ መጣ ወደዛ። እኔም ወደ ሳምንት ሳልቆይ ሄድኩኝ ወደዛ ወደ ተገዛው ቤት ማለት ነው። ከዛ አብረን መኖር ጀመር። እሱ ገዝቶ መጀመሪያ ጠንቅቆ ቤቱን ገዛ። እኔ ደግሞ ያው ሰርቪስ ምናምን የለውም ባዶ ቦታ ነበር። ያንን ቆርቆሮ ምናምን ገዛው፣ እንጨ ምናምን ገዛው። ቢያንስ ከ50,000 ብር ያላነሰ ነው ያወጣሁት ማለት ነው ወጪ። ስከሰው ጊዜ ፍርድ ቤት ወደ ሽማግሌ ላክ ሲልክ እነሱ ሽማግሌዎቹ ተሰበሰቡና ወደ 7 ናቸው ወረቀቱ ምናምንም አለኝ ይላለ። በኋላ ስምምነት አድርጉ በቃ 80 አረግላት፣ 80 ስለሌለ 80 አረግላታለሁ፣ ካርታና ፕላኑን በራሱ አዞርላታለሁ ብሏል ብለው ወረቀቱ ላይ ጽፈዋል በኦሮምኛ። ከዛን ያው ሰውዬ በቃ እንደዚህ ተጽፏል፣ ስምሽና ካርታና ፕላኑ ከአሁን በኋላ በአንቺ ስም ሊዞር
80 ሊያረግልሽ በዚህ ቀን በ26 ቀጠሮ 26 ተሰጠ። እሺ በየኔ የምፈረምኩኝ የተፈራረምንበት ወረቀት ወደ እንትን ተዘገባ ወደ ፍርድ ቤት። ፍርድ ቤቱ በዛ ሰዓት ተዘጋ ፋይሉ። እንዴት ነው ፋይሉ ካሁን በኋላ የሆነ ሰውዬው ቢነሳበት እንዴት ነው ማረገው ስላት፣ ችግር የለም እኛ የትም ቦታ አንሄድም፣ ካሁን በኋላ ቢነሳበት ችግር እኔ ራሴ ነው የምከፍትልሽ አለች ዳኛዋ ማለት ነው። እሺ ብዬ እናቴ ሞተች በመሀል እናቴ ጋር ያወለቅሶ ምናምንም ስታማን ሄድኩት ስሄድ አትሄጂም ብሎ ከልክሎ ነበር። ከዛ እኔ በሀይል ሄድኩ ከእናት የሚበልጥ ነገር የለም ብዬ እናቴ ቀብሬ መጥቼ በ26 ቀጠሮ ለማክበር ሄጅ አንዱ ሽማግሌ ዛሬ ነው ቀጠሮ እኮ ፊርማው እንዴት ነው ስለው፣ ለምን ሽማግሌ ጋር ሄድሽ? ቤቴ ካሁን በኋላ አንድ ሰው ከገባ በሳንጃ ነው የምወጋው አንቺንም ጭምር ብሎ አንቆ ሊገለኝ ወርውሮ ምን ብሎኝ ከዛ ጮኩኝ። ጎረቤቶቹ ተሰበሰቡ ተከራችሁ ሄጄ ፖሊስ አመጣሁኝ። ይህ ሊገለኝ እናቴን ማዕዘን መቀመጥ አልቻልኩ። ምን ይሻለኛል ስል ካሁን በኋላ እኛ አደለ እንዲ የላክንሽ ለምን መጣሽ እስከሚሉ ድረስ የህግ ባለሙያዎቹ ካሁን በኋላ ፖሊስ ጋር ራሱ አትድረሽ እስከምባል ለምን በቃ ያልሆነ ስም እየሰጠ በእነሱ ፊት እኔ አሁን ደግሞ ይሄ ጊዜው ችግር አለው በጣም ይሄ ብሄርተኛ የሚባል ነገር አለ። ከዛ አንጻር እኔ የሰውን ብሄር እንደምናካ አርጎ ስም ለሰው እያጠፋ እያወጣ ይናገራ። እኔ ደግሞ እዛ የሰው ሀገር ሰው ነው ብዬሻል። ማን ጠላት የማን ወዳጅ እንደሆነ አላቅም። ያው አምሽቼ አልገባም እንጂ ቀን እወጣለሁ እገባለሁ እንደማ ግን ምንም ችግር አላጋጠመኝም። ከውጭ ሰው ማለት ከሱ ውጭ ጠላት የለኝም። እና ለህይወቴ ምናምንም ስፈራ ያንን ወረቀቱ እንደዚህ ለሆነ ሰው እያለ በጣም የምቀርበውና እስኪ ይህን ወረቀት አንብበው እላው ላይ ስምና ካርታና ፕላን የሚል አለ ስለው ጭራ እንደዚያ የሚባል ነገር የለም 80 ብቻ ነው የሚለው አለኝ። ከዛ ግልባጩን አምጪው አለኝና ፋይሉን ልከፍት እንደገና ማለት ነው። ሄጅ ፍርድ ቤት ግልባጩን አወጣሁኝ። ሰዋጣ እንዴት ነው ፋይሉ አይከፈትም ስላት፣ በሽማግሌ የተዘጋ ፋይል አይከፈትም አለች ዳኛ። እንደ አዲስ ነው መጀመሪያ ያለብሽ አለች። እና ምን ማድረግ አለብሽ እንደ አዲስ አትጀምሪ፣ መጀመሪያ ደግሞ ደህና ነኝ ምንም የለኝ ብዬ ስላጻፍኩኝ ብዙ ብር አላወጣሁም። አሁን ግን አዲስ እንትን ለማውጣት ለመክሰስ የዳኝነት የሚባል 3000 ብር ትከፍያለሽ አሉ። እኔ 3000 ብር ይቅርና 3 ብር የለኝም በአሁኑ ሰዓት። በጣም ከባድ ጊዜ ላይ ነው ያለሁት። እና የሁሉ ነገር ቀሚሞ ቆይ እስኪ ወይም ወደ ቤተሰቦች ልሄድና ይቺ ክረምት ትለፍና እሞክራለሁ ሰው ቤትም ገብቼ ቢሆን የልጅ እያሳደግኩኝ ክሱን እጀምራለሁ ብዬ መጣሁኝ። ወደዚህ ስመጣ ያው እሷ ጓደኛዬ ናት፣ እሷ ቤት ነው አሁን እስካሁን ደስ ያለሁት። የሰው ጥገኛ ሆኝ ይሄ ልጅ እንግዲህ እንደምታዩ ነው። በጣም የሚያምብኛል በሽታ ምናምን በጣም ቆዳው በጣም ተበላሽቷል። እግዚአብሔር ከፈቀደ የሰው ቤትም እየሰራ አንዳንድ ነገር እያረው ልጁን ማሳክማለሁ፣ ብር አጠራቅሜ ክሱን እከፍታለሁ። ከፍቼ ያለኝ ንብረቴን ይሰጠኛል ብዬ ተስፋ አረጋለሁ። በጣም ከባድ ሁኔታ ውስጥ ነው ያለሁት። እሱ አገላይ ነው፣ ይኸው 3 ልጆች ነው እሱ ያሏት። እሷም ያው አንድ ሰፈር ነን እኔ ብላኝ ምንም ችግር አትጨናነቂ ነው የምትለኝ። እስካሁን እንደ እህቴ ነው። ዛሬ አንድ ወር ሆኖኛ እዚህ ከመጣ ምንም ሳሙና አላዋጣም፣ ቅባት አላዋጣም፣ ቤት ክራይ አልከፍልም። በቃ በእሷ ነው ያለሁት እስካሁን ድረስ ምግብ ለልጁ ከኔ እስከሚበላ ድረስ ለልጁ ዳይፐር ከመግዛት ውጭ ምንም ነገር እያወጣው አይደለም። ልስጥሽም ብላትም ምን እሰጣታለሁ? ያው ምንም እጄ ላይ ምንም የምለው ነገር የለኝም። ሰው ሆኖ የማይቸገር የለም። እኔ በጣም ተቸግር ያለው የሰውን ውለታ ሰው አይከፍልም፣ እግዚአብሔር ነው የሚከፍለው። የሆነ ነገር ካላቸው ያግዙኝና ይህ ልጅ የማሳክምበትን ሁኔታ ራሴን የምቀይርበትን የላቤን የማገኝበትን ነገር እፈልጋለሁ። ያለው ሁኔታ የዚያን ጊዜ በጣም አሪፍ ነው። አገራችን በጣም ሰላም ነበር። የዚያን ጊዜ ሻቢያ ብቻ ነበር ከኛ ጋር ትንሽ ግጭት የምፈጥረው እንጂ ከአሁኑ ጋር ሲነጻጽር ሰማይና ምድርን አይገናኝም። የዛን ጊዜ በጣም አሪፍ ነው። አሁን ግን በጣም መሽቶ የማይነብጋበት ጊዜ ነው። በጣም ያሳስባል። አሁን ራሱ እግዚአብሔር ካለሁበት ደረጃ እኔን ቀይሮ ይህ ልጅ አሳድጎልኝ ልጁን ራሱ ኔ ሚዝልኝ ካገኘ አገሬን ለመጠበቅ ዝግጁ ነኝ። ወደ እጄ ደስ በደስታ የምቀበል እገባለሁ። በጣም ደስ ይለኛል። አሁን የጤናዬ ጉዳይም በጣም አሳሳቢም አይደለም። ጤናዬም በጣም ጥሩ ነው። ኩላሊት ያም የነበረው በፊት አሁን ደህና ነኝ። አሁን ያሳሰበኝ የዚህ ልጅ ነገር ብቻ ነው እና የኔ መንከራተት። እኔ የምለው ነገር በቃ ሰው ሆኖ የማይቸገር የለም የማይጎዳ የለም። እኔ በጣም ተጎድቻለሁ፣ ተንከራትቻለሁ እና ያለውን ነገር ቢረዱ ደስ ይለኛል። እኔ ያው የህግ ባለሙያዎችም ያውቃሉ ብዙ ጊዜ እዛ ተመላለሻለሁ። አንዳንድ የህግ ባለሙያም አሉ፣ እግዚአብሔር ስጣቸው። እነሱም እኔ ለማገዝ የሞከሩም አሉ። አሁንም አይዞሽ እናግዝሻለን፣ አንቺ ብቻ ጠንካራ ሁኝ ያሉኝ አሉ። ለባለቤቴ ግን ያው የለፋሁበትን ነገር አስቦ ቢሰጠኝ ደስ ይለኛል። እሱን ከሰማ ሰው ይሄ ልጅ ይዤ የምንከራተተ የእሱ ልጅ ነው የማንም ልጅ አይደለም።
እና ለልጁም ቢያስብ ለልጁ ተቆራጭም ቢያረግ ለኔም የለፋውበትን የላቤን የጉልበቴን ቢሰጠኝ ደስ ይለኛል። እዚህ አልኖርም እሱ አባቴ ሞቶብኝ በስምንት ያክል ተማሪ እንዳለው ወደ መከላከያ ነው የገባሁት ይላል። እናቱ ራሱ እኔ ልጅ ሰውዬው ዳኘ ነው ስሙ። እኔ ልጅን ጸባይ ብዙ አላቀውም ከኔ ተሻለ አንቺ ታቂ እንደሆነ ቢያንስ ይህን ሰውዬ ለማስተካከል ሚስትም ከእናት የምትበልጥ ስላለች ቢያንስ ተረጁ ታገሹ፣ ግን እኔም የልጅን ጸባይ አውቃለሁ ኃይለኛ ነው ትለኛለች። ሌሎቹ ግን በብዛት አያውቁም ስለ እሱ እንዴት ነው ምናምን ስል እኛ አናውቀውም ህፃን እያለ ተማሪ ስለነበር ነው ወደዚያ የገባው ነው የሚሉት። በፊት የነበረው ጸባይ በጣም አሪፍ ሰው ነበረ። በቃ አይዞሽ ችግር የለም ከጤና የሚበልጥ የለም እንደዚህ እያመመሽ እዚህ ከምትሰቃይ ወጥተሽ ሻይ ቡና ነግደሽ ጤናሽን ጠብቀሽ ብትኖር ይሻላል እያለ ለእኔ በጣም ያስብልኝ ነበር። በቃ በመሀል ራሱ የሆነ የኔ ዘመድ ምናምን ሞቶ በጣም ነበር ከጎኔ በቃ አልተለየም ነበረ። መጨረሻ ላይ እኔን እጁ ካስገባ በኋላ ነው እሱ የተቀየረው እና የኔ ገንዘብ እጄ ላይ ገንዘብ ከሌለ በኋላ መጀመሪያ ደሞዝ ነበረን አብረን በዛ ነበር የምንሰራው። ደግሞ ከመከላከያ ወጣሽ ከአንድ ወር በኋላ ደሞዝሽ ይቋረጥብሻል። የዚያን ጊዜ ደሞዜ ሲቋረጥ እሱም የመንግስት ስራ የያዘ እኔ ምንም መውደቂያና መፍሰሻ ሳይኖረ ሲያቅ የዛን ጊዜ ነው እኔ ጣል እኔ እግዚአብሔር እህሉ ሀይ ገና ሆኖ ነው ስንት ጓደኞች ሞተዋል። ከእነሱ ተርፌ ዛሬ እዚህ ደርሻለሁ። እኔ እሱም ያው እንደሚለው ከሆነ ከእሱ ጋር ብዙ ጓደኞቹ እንደሞቱ ጥይት ምናምን መቶት እሱም እንደተረፈ ያዋራል። ግን ከማረግ አንጻር ከሙያ አንጻር አብረን ነው እንጂ ከማረግ አንጻር ብዙ አንገናኝ። እሱ የ97 ነው እኔ 2006 ነኝ። አዎ አሁን ራሱ ብዙ ሚሊሻዎች ምናምን የገቡ አሉ። ባለፈው ራሱ ሲሄድ ወይኔ ልጅ እናቴ እኮ ብትኖረ ልጅ ለእናቴ ሰጥቼ መከላከያ ብገባ ደስ ይለኝ ነበር፣ በአሁኑ ሰዓት ሀገሬ መጠበቅ እፈልጋለሁ ብዬ አንዷ እህቴ ራሱ በጣም ነው የለመንኳት ማለት ነው። ልጁን ያጅ ሊበና መከላከያ መግባት እፈልጋለሁ አይደለም እኔ የተማርኩ ሰው ስንቱን ነገር ልጆች እየበተነ እየገባ የለ እንዲህ ምናምን ስላት፣ ኧረ አርፈሽ ልጅሽን አሳድጊ ምናምን ስትለኝ ያው ዝም አልኩኝ። ደግሞ የልጅ አይጣልም ሚዝ ሊባገኝ ግን በጣም ነበር የምፈልገው ገባ ነበር። እስካሁን ራሱ በቃ የምችለውን ሁሉ ነው የምሰራው። ከሙያ ከተማርኩበት አንጻር ጀምሬ ብዙ ነገር ራሴን መስዋዕትነት ለማድረግ ፍላጎት አለ። እኔ በቃ መንግስት ሂጂ ባለኝ በመደቤ ቦታ ፈለግኩበት ቦታ መሄድ እችላለሁ። እኔ በቃ የራሴ የምለውን ነገር ያኛው ስራ አሁን በሙያ ልግባብል የማይሆን ነገር ነው። እዚህ ቦታ ላይ ወደዛው ጠጋ ካላልሽ ግን በቃ ራሴን ለመቀየር ወይ የሆነ ሱቅ ነገር ከፍቼ ልጅን ማሳደግና ራሴን መለወጥ እፈልጋለሁ። እኔ ለብዙሀኑ ለህዝቡ ሳይሆን መናገር የምፈልገው ለራሴ ለባለቤቴ ነው። እሱ ነው ቋንቋ እንደማላቅ ሰው እንደሌለኝ የሰው ሀገር ሰው ባይተዋር እንደሆነ ያደረገኝ እሱ ነው። ለምን እኔ ከሱ በተጣላ ቁጥር ተከራሽ ምናምን አሉ ይሄዶ እነሱ ጋር ይገጥምና ከእነሱ ጋር ምግብ ይበላል ቡና ይጠጣል። እነሱ ሰዎች እኔ ጠላት ይገዛና ጠላት ያደርጉኛል። ያልሆነ ነገር እቺ እንደዚህ ትላለች ይህን ብሔር ይህን ታጥላ ካለ ያልሆነ ሰው ይመጣና እኔን ለመደብደብም የተዘጋጀ ሰው ነበር። ብዙ ችግር ነው ያሳለፍኩ። እኔ አንዷ በቃ አላፊ ነኝ ምናምን ብላ ካልተጣላው ሰው ጋር ሄዳ እንደዚህ ትላለች ምናምን ብላ ብሔር ታጋጫለች ብላ ተናግራ አስደበድባለሁ ብላ ብዙ ዱላ ተሰብስቦ በር ላይ አግኝቼ ያለ ጥፋቴ ሴትዮዋን ይቅርታ ብዬ ያለፍኩበት ጊዜ ነው። ሴትዮዋ በራሴ ቤት በለፋሁበት ቤት ልብስ እንደዚህ ካጠበች ላይ ውሃ ትደፋብኛለች ለእኔ። እሱ ግን ከሴትዮዋ ጋር ፒስ ነው። እኔ እንደዚህ ወደ ሽንት ቤት ምናምን ከሄድኩ ልትገፈትረኝም ታስባለች። በማን ምክንያት ነው? በእሱ ምክንያት። እሱ ነው ያስጠቃኝ። ይቺ ልጅ ሰው የላት ምንም ብላ ነው እዚህ ሀገር የመጣችው ብሎ ቢያስብ ሊኖረው ሰው ምንም ባይተዋራ ያረገኝም ነበረ። እሱ እንደሚያከብረ ሰው የሚያከብረኝ ነበረ። ግን በእሱ ዝቅ ስላ ሰውም ዝቅ አድርጎኛል። እኔ አሁን እዛ ኦሮሚያ ክልል የሄድኩት አቃለሁ ራሴ አሳምኜ ስለገባሁበት ነው። እሱ ግን ሰውዬው አያስብም። ይሄ ልጅ መሆን ነገ አይ ይሄ እኮ በዚህ ነው አንተ የከሬ ብሄር ነህ አንተ የከሬ ብሄር ነህ ከተባለ ይሄ ችግር ሊፈጠር ይችላል። ግን ለልጁ ያለውን ነገር ደግሞ ከጊዜውና ከፖለቲካው አንጻር ለልጁ አስተማሪ ጉዳይ ማስተማር አባት እንደዚህ ነበር እናት እንደዚህ ናት የሚለውን ሳይሆን ሰው ሲባል አገር የለውም እግር እንጂ እና ይፈጥራል። ያው አገራችን ደግሞ ሰላም ካረጋት ሁሉን ነገር ባለቤቱ ነው ሰላም አድርጎ እንትን ማለት ያለበት። አይ የከሌ ብሄር እንደዚህ ነው ብሎ እንካጥላለሽ ብዙ ነገር ሊመጣ ይችላል። እኔ አሁን ማመስገን የምፈልገው እና በቃ አንደኛ የህግ ባለሙያዎችን ማመስገን እፈልጋለሁ ባረጉልኝ ድጋፍ እና ደግሞ ለወደፊቱም ቢሆን ንብረት የመቀበሌ ስለማይቀር ያለኝን ንብረት እንዴት ማግኘት እንዳለብኝ ድጋፍና እንትን ቢሰጡኝ እንዴት አድርገው ማገዝ እንዳለባቸው እኔ
የኢትዮጵያ ህዝብም ከሆነ ሴት ልጅ የሌለው ሰው አይኖርም። ሴትና ስትናት ሴት ትናት ሴት ሁሉ ነገር ናት። እና ችግሬን አይተው ቢረዱኝና ለጊዜው ቢደርሱልኝ ብዬ አስባለሁ። ያለሁበት ሁኔታ በቃ ያው እሷ ጓደኛዬ ነው ብዬሻለሁ። ሶስት ልጆች አሏት። ከእሷ ልጆች አለየኝም፣ እሷ ከምትበላው አለየኝ፣ እሷ ከምትጠጣው አለየኝም። በቃ ቁጭ በይ በቃ ይዙሽ ነው የምትለኝ። በቃ ጠዋትና ማታ እስከ ዛሬ በእሷ ነው እዚህ ድረስ የደረስኩት። አንድ ቀን እንደ ሰው ከፍቶኝ አያውቅም። እና አንድ ሰው እኔን ይቺ ምናምን ብላ እንደ እህቷ እንደ እናቷ ልጅ ነው አርጋኝ የምታይ። አንድ ቀን በቃ ከልጆቿ ለይታ እንቺ ቅባት ተቀቢ፣ እንቺ ሳሙና ልብስሽ ንጠቢ፣ እንቺ ልጁ ንጠቢ ከማለት ውጭ ምንም ወደ ኋላ የምትለው ነ እኔ። ይሄ ልጅ ትናንትና ጸጉሩ እንዴት እንደነበር እኔ የማውቀው ለልጁ ሳይቀር ሂጂ ጸጉሩን እንቺ አስቆርጭ ብላ ገንዘብ ምታወጣ። ደግሞ ብር የለኝም ትናንት ትራንስፖርት የሆነ ጸበል ቦታ ሄዳለሁ ብዬ ያ ሳይቀር ትራንስፖርት የከፈለችኝ እሷ ናት። ዛሬ እስከመመጣበት ቀን ማለት ነው። ውትድርና ውስጥ ጸበል መሄድ ክርስቲያን እንደዚህ ጾማለሁ ጸልያለሁ ማለት የለም። እኔ አሁን አዎ ክርስቲያን ነኝ። በጣም ጾም ነበረ። መጾም አይፈቀድም። ያገኘሽን ትበያለሽ፣ ሂጂ ወደ ተባልሽበት ግዳጅ ትሄጃለሽ። ጸበል ልሂድ እንደዚህ ቤተ ክርስቲያን ልሂድ ማለት ደግሞ አይፈቀድም። ለምን ወታደር ሲባል መቼም ቢሆን ዝግጁ መሆን አለበት። እንደዚህ ከተማ ልዝናና ምናምን መባል አይችልም። እና በዚህ ውጣ ከተባለ የግድ ዝግጁ ሆኖ መውጣት አለ ወደ ግዳጁ ማለት ነው። ለምን አንዴ ቆርጦ ስለገባ ለሀገሬ ብሎ ስለቆመ እና ከዛ አንጻር ነው። ሐኪም ቤት ምናምን ግን እንደፈለግሽ ነው። ሰው ከታመመ በጣም ነው እንክብካቤ የሚያደርጉት ልጆቹ። በጣም ያው እዚ ሀገር ከሌ ነው እንዳትም ብሄር ብሄረሰብ ነው እዚ ያለ ሁሉም ዘጠኙ ብሄር ብሄረሰብ አንድ ላይ ነው የሚኖረው። በዓል ሲሆን ዛሬ ሙስሊም ነው፣ ዛሬ ክርስቲያን ነው፣ ዛሬ የእንትን ነው አትይም። አንድ ላይ ነው። በዛ ያለሽን ነገር ታዋጫለሽ፣ እዛም ተቋሙ ይሰጥሻል። በዛ ቡና ታፈያለሽ፣ ብዙ ነገር ይደረጋል። በቃ ምንም ቤተሰብ እንዳታስታውሽ ነው የሚያደርግሽ። እንኳንም እዚህ ገባው ያስብልሻል። እኔ ራሱ በጣም ደስተኛ ነበርኩ እዚህ አያለሁ። በቃ ሁሌ በቃ አንድ ቀን እንደዚህ ከፍቶኝ አቅም ደስተኛ በቃ ከስራ ካለ ከስራዬ ጋር እረፍት በሆንኩ በቃ ከጓደኞቼ ጋር ነው በቃ ስጫወት ስንዝናና ነው የምንውለው። በቃ እዚያው ግቢ ማለት ነው። ከተማ ምናምን መውጣት አይቻልም። ሌሊት 11 ሰዓት ትነሻለች፣ እስከ 2 ሰዓት እስከ 1 ሰዓት ተኩል ትሰሪያለች። ስፖርት አለ 4-6 ኪሎ ሜትር ምናምን የሚባል አለ። በዛ ነው ከተማ ይለያያል፣ የእግረኛና የክፍለ ጦር ማለት። እኔ ክፍለ ጦር ስለነበርኩ ትንሽ ከዚህ ወደ ከተማው ነው የምንሰራው እና 4 ኪሎ ሜትር ምናምን ነው ብትሮጭ ጉዞ ምናምን ከተማ 60 ኪሎ ሜትር ትሄጃለች። በእግርሽ በመኪና ምናምን የለም እና ምግብ ደግሞ የሚባለው እንጀራ ምናምን የለም። እዛ ዳቦ ነው የምትበየው። ስጋ በሳምንት 3 ጊዜ አለ፣ ሩዝ፣ መኮረኒ፣ ፓስታ ምናምን በቃ ሁሉ ነገር ሻይ አለ፣ ፉል ነው በቃ። በጣም ነው አሁን በተለይ እየተናደድኩ ነው። እዛ ብሆን በቃ ራሴንም እንደዚህ ዝቅ ብዬ እንደማልኖር አቅ ነበረ። አልፎልኝ ዛሬ የማንም በቃ ለተቸገረ ምረዳ ሰው ነበርኩኝ። ይሄኔ እዚያ ብሆንማ እኔ እናንተንም እዚህ ማንንም ሰው ማስቸገር አልፈልግም ነበር። እኔ ማሳልፈው ያው እኔ ሴት ስለሆነና ደግሞ ከማረግ አንጻር እኔ አስር አለቃ ነበርኩኝ። ለብቻዬ ነው የምኖረው ከሴቶች ተለይቼ። ያው እኛ ደግሞ ሴቶች ነው በአንዳንድ ጊዜ ጸባይም ስለሌለን አንድ ቤት አንኖርም እና እኔ ራሴ ቤት አለኝ። እሱ እረፍት በሆነበት ሰዓት ቡና ፈላና እንደዚህ ጋንታ ምናምን የሚባል አለ። እኔ ልጆች የራሴን የመገናኛ ልጆች ሰበስብና ቡና እናፈላለን፣ ጊዜ ፕሮግራም አድርገን እንጫወታለን። ደግሞ ስራም ካለ ስራችንን እዛ በስርዓት በጋራ ነው የሚሰራው። ኦፕሬተር መገናኛ ማለት በአንድ ላይ የሚሰራ ስራ ነው። እኔ የምሰራው ኦፕሬተር ነው ብዬሻለሁ። ያው የሆነ ሬዲዮ አለ፣ እዛ ትጽፊያለሽ፣ ትቀበያለሽ። ያ ነው እንጂ በማድረግ የሆነ ስልጣን አለው አላፊ ምናምን። ያ የጋንታው መሪ ከሆነ 50 አለቃ ነው የሚባለው። ከኔ ዝቅ ያለ ደግሞ እዚው አብረሽ አባል ነሽ። እኔም አባል ነበርኩኝ፣ አላፊነት የለኝም። በመሰረቱ መፍታት ማሰር በቃ መልእክት ማስተላለፍ መቀበል ነበር የኔ ስራ። ስራዬን በቃ በአግባቡ ነው የምቀበለው። የሆነ ረጅም ርቀትና አጭር ርቀት የሚባል አለ። እኔ ሁለቱም ይደርሰኛል። አንዳንድ ቀን ረጅም ርቀት ከሆነ ከእዝ ብቻ ነው የምትቀበየው። ያንን ቀን ሙሉ የተቀበልሽውን መልእክት ወደ ሌላ ሰው ማስተላለፍ ደግሞ ወደ እዞቹ ማስተላለፍ አለብሽ። ዘመቻ ምናምን የሚባል ለእነሱ ሰጣለሁ። ማታ ደግሞ በስርዓት 12 ሰዓት ሲሆን ወደ ቤት ይገባል። የሚያሳዝነው አንድ ጊዜ እንደዚህ ተላክንና ትንሽ ውጊያ ምናምን ነበርና እኔ ኦፕሬተር ነኝ ብዬሻለሁ። ከዛ ሴቶች ብዙ ጊዜ አይላኩም ነበረ። በዛ ሰዓት ደግሞ እኔ የአዛዥ እንትን ነበርኩኝ ጸሐፊ። ከዛ አንጻር ያው ሬዲዮ እየተገናኘ እያለው መድፍ መጣና ከላይ አንቴናውን ቀነጠሰብኝ። እኔ ግን ያው እግዚአብሔር ብሎ ይኸው እስካሁን ሙሉ ጤንነት የተጠበቀ ነው። ምንም አልሆንኩም፣ ድኛለሁ። እኔ ስንት ሴቶች ከኔ ጋር እስከኋላ የነበሩ ስንት ሴቶች ጡታቸውን እየተመቱ ደረታቸው እየተመቱ የሞቱ ሰዎች አሉ።
ምንም ደሞ ዛሬን ሳማንሳ ምናምናችን መሳሪያ አስተሽ ከመሄዱጭ እግረኛን መሳሪያ የሚያነሳው እና አልቀሰ ዝም ከመአለቶች ምንም ማረጋቻል ዝም ብለሽ ነው ማሳለፍ የምትችው ለምን መሳሪያ አታነሽ እስቲ ሌላ ሰው ደሞ አንቺን ሊመታሽ ይችላል እነሱ ደሞ ሻባዎች በጣም ሲስተመኙ ናቸው የኛ ወታደር ቤተክርስቲያን አይመታም የነሱ ቤተክርስቲያን ይመታሉ ቤተክርስቲያን ውስጥ ሆነው ሲዋጉ እነሱ የኛ ደሞ ጸጥ ብሎ ሲሄድ ከዛ ወጥተው ነው የኛን የሚጨርሱት ምንም አልተባልኩም ያው እግዚአብሔር እሱ ያተርፋል ሬዲዮ ምናምን ሌላ ተቀየረና ያ ነገር ካልተስተካከለ መልእክት ሊቋረጥ ይችላል ችግር ሊፈጠር ይችላል በወታደሩ ላይ ማለት ነው አንቺ ያለሽበት ሁኔታ ለነሱ ካላቀረብሽ ምን እንደሚፈጠር ጥይት ያልቅ ይችላል ምግብ ሊያልቅ ይችላል ውሃ ሊያልቅ ይችላል ያንን ነገር አንቺ ማስተላለፍ ግዴታ ካለብሽ በሰዓቱ መስጠት አለብሽ እንግዲህ ኢትዮጵያ ዝሎ ወገን ደራሽ ወገን ነውና ያላችሁን 5 ሆነ 10 1000 የአካውንት ቁጥሪ 1042 14 45 517 በዚህ አካውንት ያላችሁን ተባበሩና ከወደቁበት እንድታነሱ በትህትና ጠይቃለሁ። አልብሽዋና የሚለብስ ነገር ችግር የለም።